አይ ሰላም ጤና ይስጥልኝ፣ እንዴት ናችሁ? ሁሉ አማን። ያው ዛሬም በድጋሚ ተገናኝተናል። ለእናንተ ይበጃችኋል፣ ይጠቅማችኋል ብዬ ያሰብኩትንም ዛሬ ይዤላችሁ መጥቻለሁ። ያው አሁን ዛሬ ይዤላችሁ የመጣሁት ያው ዓለማችንን እያስጨነቀ ስላለው ስለ ኮቪድ-19 ወይም ደግሞ ኮሮና ቫይረስ ስለምንለው ነገር ትንሽ ለእናንተ ይጠቅማችኋል ብዬ ያሰብኩትን ነገር ነው ይዤላችሁ የመጣሁት ማለት ነው። እና ያው ሲነገረን ምልክቶቹ አንዳንድ ነገሮችም ተነግሮናል ማለት ነው። ግን ያው ለምን ርቀታችን እንዳስፈለገ ሰው መራራቅ ለምን እንዳስፈለገ ወይም ደግሞ ርቀታችሁን ጠብቁ የሚባሉትን ምክንያቶች ነው። እና በነገራችን ላይ ኮቪድ-19 ማለት ነው ከሰው ወደ ሰው የሚተላለፍ ቫይረስ ሲሆን ምክንያቱም በምናስነጥስበት እና ካፋችን ከሚወጣው ጠብታ ነው ያ ማለት ቫይረሱ የሚተላልፈው ማለት ነው። ለዛም ነው አንደኛ ርቀታችንን እንድንጠብቅ የሚነገረን ማለት ነው። ሌላኛው ደግሞ ማለት ነው ኢቭን ማለት ነው ርቀታችንን እንኳን ብንጠብቅ አንዳንዴ ሰው ሲያስነጥስም ሆነ ወይም ደግሞ ከአፉ ጠብታው ሲወጣ በቫይረሱ የተያዘ ሰው ከአፉ ጠብታው ሲወጣ ወይም ደግሞ ሲያስነጥስ የሚበታትኑ ጠብታዎች አሉ፣ ከአፋችን የሚወጡ ምራቆች አሉ። እነዛ በሰውነታችን ወይ በልብሳችን ላይ ሊሆን ይችላል፣ ወይ አንዳንድ እቃ ላይም ሊሆን ይችላል። እነዛ ማለት ነው ያንን እዛ ጠብ ያለውን እቃ ወይ ከነካን ማለት ነው ወይም ልብሳችን ላይ ሊሆን ይችላል። ያ ማለት እሱን ነክተን እጃችንን ወይ ካልታጠብን ይሄ ቫይረሱ ማለት ነው አይናችንን ከነካን እና አፍንጫችንን አፋችንን ከነካን ቫይረሱ ቶሎ ልንያዝ እንችላለን ማለት ነው። ስለዚህ ጀስት በምንራራቅበት ምክንያት ዋነኛው ምክንያት ያ ነው። ምክንያቱም አንድ ሰው ሊያስነጥስ ይችላል። ያ ካስነጠሰ ማለት እኛ ላይ ሊረጭ ይችላል፣ ወይም ደግሞ ያኛው እቃ ላይ በአካባቢያችን ያለ እቃ ላይም ከተረጨ ያ ቫይረሱ የተወሰነ ሰዓት የመቆየት ኃይል ስላለው ማለት ነው። ስለዚህ ያንን እጃችንን ካልታጠብን እጃችን ሳንታጠፍ አፋችንን አፍንጫችንን ከነካን ቫይረሱ የመግባት እድል አለው ማለት ነው። ስለዚህ አሁን በቫይረሱ ኢቭን ከተያዝን በኋላ የምናውቀው ወዲያው ልናውቅ እንችላለን ከአንድ እስከ 14 ቀን። በብዛት ግን ያው የሚታየው በሽታው የሚታየው ማለት ነው በአምስተኛው ቀን ውስጥ በሽታ ምልክቶችን ልናይ እንችላለን። በሽታ ምልክቶቹም ተነግሮናል ከዚህም በፊትም። ያው ርቀታችንን ግን ግዴታ መጠበቅ አለብን። ያው ምልክቶቹ ከዚህ በፊት እንደተነገሩት የማሳል እንዲሁም ትኩሳት፣ ደረቅ ሳል ማለት ነው ትኩሳት፣ እንዲሁም ደግሞ የድካም ስሜት እና ያተነፋፈስ ችግርን ያመጣል ማለት ነው። ስለዚህ በተቻለን መጠን ርቀታችንን መጠበቅ ለእኛው ለራሳችን ነው። እኔ ኢትዮጵያ ውስጥ አሁን በጣም በብዛት አይቻለው። ኢቨን በጣም ማስኪ ነው ሰው፣ ኢቨን ባስ ላይ እንደ ድሮ ነው ሰው የሚሻማው እና እነዚህ ነገሮች በጣም ከባዶች ናቸው። ስለዚህ አይሚን ማናችንም እንደ ቁም ነገር የወሰድነው አይመስለኝም። በተለይ እኔ እንጃ በቴሌቪዥንም ይነገራል፣ በሚዲያ በሁሉም ነገር ይነገራል፣ ግን በጣም ሲሪየስ አድርገን አልወሰድነውም። በተለይ አሁን በአሜሪካ ከግማሽ ሚሊየን ሕዝብ በላይ በበሽታው ተይዟል። እንዲሁም በዓለም በአጠቃላይ ከሁለት ሚሊየን 2.165 ሺህ በላይ ነው የተያዘው ማለት ነው በቫይረሱ በአሁኑ ሰዓት ማለት ነው። እና ያ ማለት ደግሞ ግን መዳን አይቻልም ማለት አይደለም። እንደውም ሞር ሲመከር እንደሚባለው ኢቭን እንደዚህ አይነት ስሜቶች ቢሰማን ኢቭን መጀመሪያ ቢሰማን ቶሎ አኪም ቤት ከመሄድ ይልቅ ቤታችን ውስጥ ባለ ነገሮች ትኩስ ትኩስ ነገሮችን በማድረግ ራሳችን አግልለን ካልባሰብን በስተቀር በጣም የመተንፈስ ችግር አጋጥሞን ወይም በጣም ትኩስ አካል ቸገረን በስተቀር ሞር ትሪት ቤት አድርገን ብናደርገው ነው የሚመረጠው ማለት ነው። ካገኘሁት ከጤና ሚኒስቴር እንትን ውስጥ ካገኘሁት ማለት ኢንፎርሜሽን ውስጥ ማለት ነው። እና ያህ የሚለው በተለይ በተቻለን መጠን ቤት ውስጥ ሆነን ትሪት ብናደርገው እና ግን በጣም አስቸጋሪ ሁኔታ ላይ እና የመተንፈስ ችግር ካጋጠመን በስተቀር ሐኪም ባንሄድ እንመርጣለን። ምክንያቱም አንድ እኛ ላይ ያለውን ቫይረስ ወደ ሌላም ልናስተላልፍ እንችላለን፣ ወይም ደግሞ በሌላ ሰው ደግሞ በቫይረሱ ምክንያቱም ይህ ስሜት ተሰማን ማለት ሁላችንም በቫይረሱ ተያዝን ማለት አይደለም። ስለዚህ ግዴታ ስሜቱ ስለተሰማን ቶሎ ብለን ሮጠን ሐኪም ቤት ከመሄድ ይልቅ መጀመሪያ ቤታችን ውስጥ ሆነን ራሳችንን አግልለን ትሪት ማድረግ ነው የሚጠበቀው ማለት ነው።
ምክንያቱም አክም ቤት ብንሄድ በቫይረሱም ካልተያዝንም ወይም ደግሞ ተይዘን እንኳን ቢሆን ወደ ሌላ ሰው የማስተላለፍም ሆነ እኛም በሽታውን የሚያዝ እድሉ በጣም ትልቅ ሰፊ ስለሆነ ማለት ነው። መጀመሪያ ቤታችን ውስጥ ትሪት ለማድረግ ትኩስ ትኩስ ነገሮችን አቀባቢያችን ባሉ ነገሮች ለጤናችን ይጠቅሙናል በሚል እና እንዲሁም በነገራችን ላይ ራሱ ጥቁር አዝሙድ ብናገኝ በጣም አሪፍ ነው። ጥቁር አዝሙድ ምንም አይነት በሽታ የማያድን ነው፣ በሽታ የለም። ይሄ ማለት ደግሞ ይህን ስላችሁ ኮሮና ቫይረስን ያድናል እያልኳችሁ አይደለም። ምንም የተረጋገጠ ነገር የወጣለት ነገር የለም። ግን ጥቁር አዝሙድ በጣም ወሳኝ ነው። ዘይቱን ካገኘን ይመረጣል። ካላገኘንም አጠገባችን ባለው በጥቁር አዝሙድ ፈሽተን ሰላጣችን ላይ ምን በላ ምንቦች ላይ እና እነዚህ ለጤናችን የሚጠቅሙ ነገሮችን በአካባቢያችን ባለው መጀመሪያ መሞከር ይጠበቅብናል ማለት ነው፣ ቀድመን ከመሄዳችን በፊት የትም እና ርቀታችንን መጠበቅም ያለብን ምክንያቱ ይሄ ነው፣ አንደኛው ማለት ነው። ስለዚህ ሁላችንም ልንጠነቀቅ ይገባናል። ይሄ ለአንድ ሰው ወይም ደግሞ ለአንድ ሀገር የመጣ አይደለም፣ ይሄ ለዓለም የመጣ ነው። ዋናው ጸሎት ነው፣ ምክንያቱም ይሄ የራሳችን ጥፋታችን ውጤት ነው። ስለዚህ እኛ ደግሞ ፈጣሪ ቅርታውና ምረቱን ሰጥቶን ይሄ ነገር አልፎ ደግሞ ሁሉም ወደ ቦታው የሚመለስበትን ቀን ያምጣልን። ይህንን ነው የምላችሁ። በተቻለ መጠን ራሳችንን ከፈጣሪ ጋር በጸሎትና በጾም እሱን እያሰብን ማሳለፍ ነው የሚገባው ማለት ነው። እንደሚጠቅማችሁ ተስፋ አደርጋለሁ። እንደዚሁም ደግሞ በሚቀጥለው ለእናንተ እንደዚሁ በእጃችኋል ጠቅማችኋል ብዬ ያሰብኩትን በኮቪድ-19 ባሉ ነገሮች የተቻለኝን ሁሉ ይዤላችሁ ለመምጣት እሞክራለሁ። እንደሚጠቅማችሁ ተስፋ አደርጋለሁ። በተቻለን መጠን ርቀታችንን ብንጠብቅ ጥሩ ነው እና ደግሞ ማናችንም ብንሆን ማስክ ማድረጋችንን መጥላት የለብንም። ማናችንም አለብንም የለብንም። በተለይ እኔ በራሴ የማስበው ነገር ቢኖር ማለት ነው ሁሉም ሰው ማስክ ማድረግ ቢችል በሽታውን በቀላሉ ልናስወግድ እንችላለን ማለት ነው። ምክንያቱም ባይኖርብንም ቢኖርብንም ራሱ ቫይረሱን እዛው አፍነን መግደል እንችላለን ማለት ነው። ለማንም ላይሰራጭ ይችላል ማለት ነው እና በተቻለ መጠን ሁላችንም ማስክ እና ግላብስ እና ደግሞ ማስክ ብቻ አይደለም ግላብስ። ለምንድን ነው አሁን በብዛት በትራንስፖርት ልንሄድ ይችላል፣ በማንኛውም ነገሮች ልንሄድ እንችላለን። ይህ ማለት ያንን በእጃችን ቫይረሱን ያ አንድ ሰው በነካው ቫይረሱ እጁ ላይ ካለ ቫይረሱ ያንን ነክቶ ይሄዳል። እኛም ከታክሲ ስንወርድ ነክተን ወይ ተደግፈን ነው የምንወጣው ሁላችንም ማለት ነው። እኛ አንዳንዴ አሁን በሚዲያ ምንም ሲነገር እጅ መታጠብ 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 ነው። እጅ መታጠብ ብቻም ሳይሆን እጅ መታጠብ አንደኛና ዋነኛው ነገር ቢሆንም ማለት ነው ስንወጣ በየትኛውም አጋጣሚ ውሃ ካገኘን አገኘን፣ ካላገኘን ሰነታይዘርን እንጠቀማለን። ግን በተቻለን መጠን በእጃችን ሰውነታችን ፊታችንን ላለመንካት ነው። ይሄ በተለምዶ ማናችንም ሰዎች የምናደርግ ነው። አፋችንን እነካለን፣ አፍንጫችንን እነካለን፣ አይናችንን እነካለን። ይሄ ኖርማል ነው። ግን ስለዚህ ይሄ ደግሞ ቫይረስ ሞር እንትን የሚለው በቀላሉ ሊገባ የሚችለው በአፋችን በአፍንጫችን እና በአይናችን ነው ቫይረሱ ቶሎ የመግባት እድሉ ያለው ማለት ነው። ስለዚህ በተቻለን መጠን ስንገባ በትራንስፖርትም ቢሆን በጣም ተጠንቅቀን እንትን ማለት አለብን ማለት ነው። ምክንያቱም በየትኛውም ቦታ ላይ ታክሲ ውስጥም ሊሆን ይችላል፣ ትራንስፖርት ባስ ላይም ሊሆን ይችላል፣ ምንም ሊሆን ይችላል። አንዱ በቫይረሱ የተነካ ሰው ያንን ቦታዎች ነክቶ ከወጣ በቫይረሱ የመያዙ እድል በጣም ሰፊ ነው። ስለዚህ ሁላችንም ጥንቃቄ፣ እጃችንን በየጊዜው መታጠብ ማለት ያንን እጃችንን በነካ ነው። አይናችንን ከመንካታችን በፊት እጃችንን ከታጠብን በቫይረስ የመያዝ እድላችን ይቀንሳል ማለት ነው። ስለዚህ ሁላችንም ተጠንቅቀን በሄድንበት ቦታ ሁሉ ለራሳችንም ለሌላም ሰው እንድንጠነቀቅ ማለት ነው። ኢቨን ሌላው ቢያቅተን ራሱ ግላብስ የመግዛት እድሉ ባይኖረን እንኳን ኢትዮጵያ ውስጥ ራሳችን ቤታችን ውስጥ ማዘጋጀት እንችላለን። በስስ ፌስታል ለማሳየት እሞክራለሁ። በተቻለኝ መጠን በስስ ፌስታልም ቢሆን አድርገን ግላብስ ሰርተን ቤታችን ባለ ፌስታል ውስጥም በቃ በተቻለን መጠን ግዴታ ከውጭ ይሄ ነገር የለንም ብለን ሳይሆን በአቅማችን በአካባቢያችን በሚገኝ ነገር ራሳችንን ለመከላከል መሞከር አለብን ብዬ ነው የምመክረው። እና ይህም ቀን እንደሚያልፍ ከፈጣሪ ጋር ተስፋ አደርጋለሁ። ሁላችንም ልንጸልይ ይገባናል። ስለዚህ አሁን ያው ከፊታችን ያለውም የሚመጣው የፋሲካ በዓል የሰላም የጤና እንዲሆንላችሁ እንዲሁ ከወዲሁ ምኞቴ ነው። መልካም በዓል ለሁላችሁም፣ ለቤተሰቦቼ፣ ለጓደኞቼ በአጠቃላይ መልካም ምኞቴን እየተመኘው መልካም የትንሣኤ በዓል ለመላው የክርስትና እምነት ተከታዮች ከወዲሁ እመኛለሁ። በተቻላችን መጠን ጸሎት እና
ለበደላችን ለሁላችንም ለኃጢአታችን ይቅርታ የቀን የምናልፍበት ጊዜ ያድርግልን ሁላችንንም ይቅር በለን እና ሰላሙን ሁሉ መኝላችኋለሁ። በሚቀጥለው ቪዲዮ እንደዚሁ ለእናንተ የበጃችኋል ይጠቅማችኋል ብዬ ያሰብኩትን እስከምንገናኝ ድረስ ሰላሙን ልመኝላችኋለሁ። ፒስ ባይ።